Kebebew Geda Yiftugen ጤናስልኝ አባቴ ጤናስ ማን አሃ አንተ ደግሞ ከወው የጣፍታ ከርበ መጣባ ከዛሄ አለ እንዴ ባገሩ አይ ከበበ ምን ነው አባት እንኳን እንደው አይጠየቅም ለኔ ልጅ እንደው አንድ ቀን እንኳን ብቅ ብላ አጠይቀኝ በዛው ልብ ለዘጣፋለ እስቲ ተቀመጥ ተቀመጥ ለማንኛውም እስቲ አይ አንተ አይ ከበበ ምድገር ወሳብ ለነጭ ምድገር ለምዋኑ አለ እንዴ የልጅ ደው እስቲ ባገሩስ አለ እ እቺ ነገር አረ አለው አባቴ አጥፋው እንዴው ትንሽ ስራ ብቻ በዛብኝና ለዛ ብዬ ነው እንጂ ጠፋውት አለው አልጠፋው ስራ አገኘ ማለት ነው ወሽ ወሽኝ ያለ ወሽ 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 አንደስ ያለ ወሽ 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 ታዲያ ምን ነው መተ እንኳን ስራ አገኘው ብለህ ነግረኝም እንዴ በዛው ልም ብለህ ተፋለ እንዴ ያንተ ደስታ የኔ ደስታ አይደለም እንዴ ምን ነው ይሄ ልጅ እኔ በፊትስ ቢሆን ስራ አለኝ አይደለም እንዴ አባቴ ምን ስራ ፈታው ስራ አለ ሲሉ የቱ እህ በፊትም ስራው ነው አይ አሁን የምትለኝ አንተ ይሄ ሰው ሰብስበህ የምታስቀው አዎ ይሄ ኮሜዲ ኮሜዲ ነው ምን አልከ ኮሜዲ አዎ ስራው ኮሜዲ ነው የሚባለው ሙያተኛው ደግሞ ያው ኮሜዲያን ነው የሚባለው እንደኔ አይነቱ ሙያተኛ ኮሜዲያን ተብሎ ይጠራል እና አሁን እሱም ስራ ነው ነው የምትለኝ ከበበው እኔ ስራ አይደለም ነው የምልሱ ወይስ እንዴ ሊሆን ይችላል ከበበው ሊሆን ይችላል የሰለማራክ ምን አለ አይደለም ከቡ ህብረት መስረተን ህብረት ፈጥረን እንደዚህ በህብረት ለመስራት ፍቃድ ለመጠየቅ አስበናል ጀራሽ አዎ ህብረት ፈጥረን በህብረት ለመስራት ጀራሽ ማህበር ህብረት ፈጥራችሁ ማህበር ልትመሰርቱ ነው አይ አይ እንዴ አሁን ይሄ እንዴ እስቲ አሁን ማን ይሞት እንደው ህብረት ፈጥረን ማህበር ፈጥረን አንድ ላይ ሆነን እንደው ተሰብስበን ህብረት ልንመሰርት በህብረት ልንሰራ ነው ስትል ትንሽ እንኳን አታፍሩም እንዴ ትንሽ እንኳን አታፍሩም እ ትንሽ እንኳን አይሰቀጥታችሁም እንደዚህ ብላችሁ ስትሉ እንዴት አልገባኝማ ምን እንዴት ትለኛለህ እንዴ ምን እንዴት ትለኛለህ ገበው ስማ ልንገር እንዴ ባሁኑ ሰዓት እቺ ኢትዮጵያ አገራችን ባሁኑ ሰዓት ኢትዮጵያ ሀገራችን ስማ እ ባሁኑ ሰዓት ሁለት እንደው በህብረት ሆኖ አንድ ላይ ሆኖ እጅ ለእጅ ተያይዞ የሚሰራላት ሰው እንጂ የምትፈልገው በህብረት ሆኖ የሚያስቅላት ማመቻ አጣች ብለህ ነው የዩሁንና እስቲ ለማንኛውም እንዴት ነው ታዲያ ስራ? አዎ ምንም አይልም ስራ መቼም ምንም አይልም ጥሩ ነው ያው ሰው ይስቃል እስካሁን ይስቃል? አዎ ይስቃል መቼም ያው ስራ መሆኑ ታይ ጥሩ ነው አንተም ታስቃል? አዎ እኔም መቼም እንግዲህ ስራ ነው አስቃለሁ ያው እያሳቅሁ እንደው የኔ ልጅ እንደው ምን እኔ ወጣችሁ እንዴ ምን ይበጃችሁ እንዴ ምን እንደያትለኛለህ እንዴ ይሄው አንተም ስታስቅ እነሱም ሲስቁ አንተም ስታስቅ እነሱም ሲስቁ ይሄው አንድ ላይ ተያዛችሁ ስትሳሳቁ ስምንተኛው ሲደረሰላችሁ እንግዲህ ምን ይወጣችሁ ይሆን ምን ይበጃችሁ ይሆን እኔ ልጅ ምን ይበጃችሁ ይሆን አልገባኝም ተረበው ባይገራ ይሻላል ሊገባም አይችልም በፊት ያልገባ ሰው ያውን እንዴት ሊገባ ይችላል የኔ ልጅ ይልቅ አሁን እሱን ተውና የመጣበት ክርስቲ ጉዳይ ካለ አይ እኔ እንኳን የመጣሁበት ጉዳይ አሁን እንዴት ነው ስለታባሪ መቼም እሱ የነፍስ አባቴ ነው ያው
ينفس عباتي اندمو نوت مت اندمو مجم يسرعو تطفات كالي ويم حيطيات ويم لو سالاك دستت او كيم بدفرت يسرعو تكالي لرسونو منقريا لبنينا نا لرسونو قريدمو ياو نسها لما قباتني متاوتنا يفتوني نوم لو عباتي يفتوني يفتوني او يفتوني I'm not a father. ولو ناطفته وسبسب ادرغه ستابقى اني اتارجن مفتاب اني يولد اني كاينه كني بلايو كبت ادرغاره اتطالاي ايه كني تاقيني بلاي سمونه عندنياو ازاو ستيت وي تفتاله وي اند فطرطر بقى هاو ايو يا سنا كلامو لينجر هايدلم እነቴን ነው የምልህ መጻፉ ምን ይላል ከበቦ እነቴን ነው የምልህ ወየውልሽ ወየውልሽ አንቺ አሃዛ ኮይ ወየውልሽ ማን ያልከው ስራ አ ኮሜዲ ኮሜዲ ወየውልሽ አንቺ ኮሜዲ ኮይ ወየውልሽ አንቺ አሃዛ ከንቱ ኮሜዲ ኮይ ወየውልሽ ህዝብን ሰብስበሽ በላው ላይ ምትስተላለቂበትን በመሆኑ በስተመጨረሻው ኮሜዲ ነው ውስጥ አስገብቼ እቆልፍብሻለሁ ያለው ይሄን ነው በቃ ይሄን ነው በቃ እኔ አትፈታተኝ ከመሙ በቃ እኔ ስራ ይልስራብኝ እንዴ እትፈታተኝ እንዴ የመጣው ምን አረፈው እንዴ ከመሙ ታንጂ አይ ታው እኔም ስራ ይልስራበት አንተም ወደ ጉዳይ ሌላም የመጣውበት ጉዳይስ አለኝ አባቴ ምንድነው እንደዚህ አይነት ነገር ቆይ እኔ አልፈልግም ከበሙ በቃ ቢቀርብኝ ይችላል እኔ አልተፈታተም እኔ በቃ ወዲ አይ ቁም ነገር ነው መቼም ስላቅ አይደለም ቁም ነገር ነው እሺ ነበር አው የመጣውበት ምክንያት ሌላው ደግሞ አሁን በቅርቡ አሜሪካና ወደ አሜሪካና ግን ለምን አስቤ ነበር አሃ አሜሪካ አሜሪካ ልትይ አዎ አሜሪካ ወይ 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 ይሄ ጥሩ ነው አሜሪካን ይሄ ቆንጆ ነው ጥሩ ነው እና ምንድን ነው ለሸኘኝ ነው ወይ አይ አረ ሸኘኝ ሳይሆን እኔ እንኳን አመጣጤ መቼም ያው አሜሪካ ለመሄድ በቅርቡ ዲቪ ሞልቻለሁ ዲቪ ይሄ እንዲቀናኝ የርሶ መቼም ጸሎት ትንሽ ይረዳኛል ብዬ ነውና እባክዎት ለት ከቀን በጸሎቶት ማለ እኔና እሱ ጸልዩልኝ ለማለት ነው የመጣው ታባ ከባው እሱ ነገር ይሄ አሜሪካን ያልከው ነገር ያው በሎተሪ አልነበረም እንዴ በጸሎት ሆነ እንዴ ተቀይሮ እ ወኝ ነረካ ለበል ራስን ልትፈታተን ነው የመጣው ለበል እስቲ አሁን በጠሎቶት ይርጉኝ ትለኛለህ እኔ መምሬ
የእግዚአብሔርን መንገድ እንጂ የአሜሪካንን መንገድ ያሳያል ያለ ሰው አለ? አሁን እስቲ እስቲ ነገረኝ። ይኸው ነው በቃ ነው በቃ ይኸው ነው ከበቦ ይኸው ነው በቃ ወደ ጉዳይ እኔም ስራ የለስ እሺ ከበቦ እንዳትፈራ አትፈራ በቃ ያልተጠይቀኝ አዎ በጠልወቷን ይርዱኝ አይ ከበቦ አማሪካ ልትሄድ በእኔ ጠልወት የአውሮፕላን ትኬት አረከም ይጣሉ። እውነት እውነት አሁን እንዲያውኝ እኔ መምሪ አሁን አሜሪካን የሚኬዱ በጠሎት ቢሆን ኖሮ መጀመሪያ ለራሴ አልተልይም ነበር እንዴ?